ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ዋሽንግተን ዲሲ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን፣ የታገቱ ልጆቻችን መረጃ ለመጠየቅ ከገጠር ተነስተን አዲስ አበባ ብንመጣም ከመጉላላት ውጭ ምንም ፍንጭ ልናገኝ አልቻልንም ሲሉ ወላጆች ተናገሩ። ጠቅላይ ሚኒስትሩ በታገቱ ተማሪዎች ላይ የሰጡት ማብራሪያ ከሀገር መሪ የማይጠበቅ ነው ተባለ። በአባይ ወንዝ ላይ የሚደረግ ድርድር ከአሜሪካ ወጥቶ ወደ አፍሪካ መመለስ አለበት ሲሉ የዩጋንዳና ታንዛኒያ ዜጎች ተናገሩ። ከዜናዎቹ ጋር አያሌው ነበር ነኝ፣ አብራችሁን ቆዩ። የታገቱ ተማሪ ልጆቻችን ያሉበትን ሁኔታ ለመጠየቅ ከገጠር ተነስተን አዲስ አበባ ድረስ በመምጣት ብንጠይቅም አንድ ሳምንት ሙሉ ከመጉላላት ውጭ ስለ ልጆቻችን መረጃ ማግኘት አልቻልንም ሲሉ የታገቱ ተማሪ ወላጆች ተናገሩ። ወላጆቹ እንደሚሉት አጋቾች ልጆቻቸውን በራሳቸው ስልክ ካገናኟቸው ከታህሳስ 8 ወዲህ ምንም አይነት መረጃ ሊያገኙ አልቻሉም። ተጨማሪውን አብረን እንከታተል። ከደምቢዶሎ ዩኒቨርሲቲ ወደ ሀገራቸው ሲመጡ የታገቱ የአማራ ተማሪዎች የትና በምን ሁኔታ ላይ እንዳሉ ሳይታወቅ 2 ወራትን አስቆጥረዋል። መንግስትም አወዛጋቢ መግለጫዎችን እየሰጠ ቀጥሏል። ልጆቻቸው ከታገቱባቸው መካከል ዛሬ የሶስቱን ቤተሰቦች አናግረናል። ከነዚህ መካከል የክንድየ ሞላና የተማሪ አታለል ቤተሰቦች ይገኙበታል። የተማሪ ስርጉት ጌቴ ቤተሰቦችም እንዲሁ። የተማሪ ክንድዬ ወይም በትምህርት ቤት ስሙ ገብረ ስላሴ ሞላና የተማሪ አታለል ወይም በትምህርት ቤት ስሙ ገድፍ ጌትነት ወላጆች አንድ አካባቢ ናቸው። ወላጆቹ እንደሚሉት ልጆቻቸው አብሮ አደግና አንድ ዩኒቨርሲቲ የተመደቡ እንደነበሩ ገልጸው ከታህሳስ 8 በኋላ ግን መታገታቸውን በታጋቾች ስልክ ከነገሯቸው በኋላ ምንም አይነት መረጃ ወይም ግንኙነት እንደሌላቸው ለአስራት ተናግረዋል። አጋቾቹም ጭምር እንዳናገሯቸው የሚገልጹት የተማሪ ክንድዬ ወይም ገብረ ስላሴ አባት አቶ ሞላ ገበየው ኦሮሞ ተማሪ በእናንተ ክልል ታግተዋል፣ ካለቀቃችሁ አንለቅላችሁም አሉኝ ይላሉ። የኔ ገብረ ስላሴ ሞላ ነው። ወንደር እስኪ አንዳንድ የተወረዳ ነው። ክንድሎ ነው። በእነሱ ስልክ ነው የሚያናግረኝ። ራሳቸው የሚያስቸውሉኛል። በራሳቸው በሰዎች ስልክ ነው የሚደውሉ። ያው በተያዙ በሁለት ዓመታቸው ነው የደወሉልና። የኦሮሞ ክልል ልጆች በአማራ ክልል ዩኒቨርሲቲ የመጡ ተማሪዎች አሉ። እነሱ ይለቀቁልን፣ እንለቃቸዋለን። እነሱ ካልተለቀቁ አንለቃቸውም እያሉ ነው ሰዎች ራሳቸው ያናገሩኝ። ልጆችም እንደዚያው ነው ያሉኝ። እና የእናንተ የታሰረ በሰላም እየተማሩ አይደለም ምናምን ስላቸው፣ በቃ እኛ ትምህርት አንፈልግም ይለቀቁልን ነግላችሁ በሚቀርባችሁ ዩኒቨርሲቲና ለሚመለከተው አካል እና አመልክቱ ለህግም ሆነ ለዩኒቨርሲቲ፣ በቃ ይለቀቁልን ልጆቻችን እንደዚህ ታግደውብና ስላችሁ እጅቡ እንዲያሉ ነበር ያስደውሉን የነበር። ስማቸውን አልነገሩንም። ብዙ የኔ ልጅ ሲያናግረኝ ጨሮይ ናቸው የያዙን ጨሮይ ናቸው ነው ያለኝ። ገረኛዋ 17 ነን፣ 4 ወንዶች ተበቀሩት ሴቶች ናቸው የሚል ነው ያናገረኝ። የተማሪ ገብረ ስላሴ ወይም ክንድዬ ወንድም በወቅቱ ጉዳዩ እንደደረሰው ወዲያውኑ ለዞኑ አስተዳዳሪ መናገሩንና ጉዳዩን ወደ ክልል እንዲደርስ ማድረጉንም ይናገራል። ክንድዬ ሞላ ገበየው፣ ይህ ትምህርት ቤት ስም ገብረ ስላሴ ሞላ ገበየው። ክንድዬ ማለት በሰፈር የሚጠራበት ብቻ ሳይሆን እስከ 10 እስከ 11 የኛ ክፍል አካባቢ የሚጠራ በትምህርት ቤት መጠሪያ ነበር። በኋላ ነው አስቀይሮ ገብረ ስላሴ ሞላ ገበየሁ የተባለ። ዩኒቨርሲቲ ስሙ ላይ የሚገኘው አሁን ገብረ ስላሴ ሞላ ገበየሁ ነው። ደምቢዶሎ እኔ እንደሰማው ወዲያውኑ ለዞን አስተዳዳሪ ነው ያመለከት ነው ለአቶ ኪሰይ ያመለከት። የዞኑ ዋና አስተዳዳሪ ደግሞ ስማቸውን ልክ እንደዚህ ተቀበለና ወደ ክልል ወዲያውኑ ሄድ ያለው እዛው ላይ ማለት ነው። ለክልል የደህንነት ቢሮ የጸጥታና የደህንነት ቢሮ ለእናቱ አገኘውና ለእናቶ ተመስገን ነው ደውሎላቸው የነበረው። እነሱም እስከዛ ድረስ በቂ መረጃ እንዳልነበራቸው ነው ለአቶ ኪሴ ሲመልሱለት የነበረው። ከዚያ በኋላ ስማቸውን ከያዙ በኋላ እንደሚከታተሉና እንደሚጠይቁ ምትናሉ። እዛ በመጠየቅም ጀመሩ። እነሱ መረጃ አለን ስም አለን የሚል በይፋ ለመግባት ሞከሩ ይመስለኛል። በመንግስት ሚዲያ በሌሎች ሚዲያ እየተከታተልን ነው። መገኘታቸው ደስ ብሎን ነበር ተገኝተዋል ሲባል፣ በኋላ መገኘታቸውን ደግሞ የሚያሳይ የሚመሰክር ነገር በአካል ማገናኘት ወይ በስልክ ማገናኘት አልቻሉም። ስለዚህ ይህን ሌላ ጥርጣሬ ውስጥ የሚያስገባ ነው።
የሌላኛው ተማሪ በዩኒቨርሲቲ ስሙ ገድፍ በሰፈር ስሙ ደግሞ አታለለኝ አባትም አቶ ጌትነት ደረሰ ልክ እንደ አቶ ሞላ ሁሉ ተመሳሳይ እጣፈንታ የገጠማቸው ናቸው። ከወረዳ እስከ ክልል ድረስ ቢናገሩም መፍትሄ ባለማግኘታቸው በአሁኑ ወቅት አዲስ አበባ ጠቅላይ ሚኒስትር ጽህፈት ቤት መሄዳቸውን ይናገራሉ። ተለቀዋል ሲባል የተደሰቱ ቢሆንም ልጆቻችን ግን አላገኘናቸውም ይላሉ። አታለልከኝ ያው በስምንተኛ ክፍል እንደገቡ ነው የእንትን ሰጅል ነው የተመዘገቡበት እንጂ ስሙና አታለልከኝ ነበር። አሪያውን በዚያ ስምንተኛ ጀምረው በዚህ ነው የተመዘገቡ። አዎ ገደፍ የሚለው ከተያዙ እስከውረሰ ከተያዙ በሁለት ሰንበታቸው አናግረውነ ነበረ። ያው እንጀሮ ነው ያዘነ ብሎ ነው ያናገረኝ። ብዙም ያናግሯቸውም ተብሎ ይቀበሏቸዋል። በነሱ ስልክ ነው ያስደውሏቸው። ለወረዱ አስተዳዳሪ የነገርነ ለዞኑ የነገርነ ለክልሉ ምድን ባህር ዳር ተናግረናል። እየተወያየነ ነው የሚጠቀቁላቸዋል ይሉና እንደ ዛሬው በባለፈውማ ተለቀዋል ተብሎ ደስታ ደግሞ ሙተን ነበረ። እንደገና የለም ደስታ ሙተን ተለቀቁ ተብሎ እንኳን ደስታ ላችሁ ከማለት ነው። እዚያ ስልክም አልደወሉልን። ልጆቹም መጥተው አላገኘናቸው። የተማሪ ገድፍ አባት አርሶ አደር ጌትነት እንደሚሉት ልጆቻቸውን ካለማግኘታቸውን በተጨማሪ ለሳምንት አዲስ አበባ እየተጉላሉ ለችግር መዳረጋቸውን ያብራራሉ። እየጠየቅን አልነበረ የውን ሀገራችን ትተን ሳምነትም ስብሰባው ለአንድ ቀን አመለጠን ነው። አርብ ዕለት ገብተን ጠየቅነ። ያው ዛሬም ገብተን ጠይቀን ነበረ። ያው ይለቀቁላቸዋል፣ ቀስ በቀስ ይለቀቁላቸዋል ብለው ነው አሁንም የመለሱና የቤተ መንግስት ጽፈት ቤት ነበረ ሴቷ ናት ያናገረችና ሳምንታችን ነው ዝም ብለን እኛም እንደ ወደለ ስራም እንዴት ብለን እንሄድ ዝም ብለን እዚህ ነው የምንጉላላና የምንሰቃይ ዝም ብለን እንደው ጨነቀና ይኸው ከነ ትራንስፖርት እንኳን ጨርሰን ያው ዝም ብለን ነው የምንጓደድ የምናረገው ጠፋና እዚያ ምድር ስራ ማንሰራ ሆነ። እንዲሁ ተባብራችሁ ለልጆቻችሁ ያበቃችሁ ነው። የሌላኛዋ ታጋሽ ተማሪ የስርጉት ጌቴ አባት ቄስ ጌቴ ጥበቡም የልጃቸውን ደህንነት መስማት ባለመቻላቸው በእጅጉ መጨነቃቸውን ይገልጻሉ። ተለቋል የተባሉትም ለማረጋጊያ ብቻ ነው ይላሉ። አሳሳምንት ነው እኔ ጋር ደግሞ ወንድሞቼ ጋር ደግሞ ከስሚሳይ ታስር ምንት ነገር አይታለች ተዘዋለ የለም ዘና ሲሆምን አገደሉበት ዘና ጌቴ ብቻ ነው የወረማ ወዳጅ የተደራጅ ወጣት ነው ያዘን ናለች ያዝም ብሎ ወሬ ነው እንጂ አልተለቀቁም። ዝም ብሎ ማረጋጃ ነገር ነው ተለቀዋል የሚል ነገር ነቃ ተደርጎ ነበረ። አሁን በትናንት ሁላ እየተለያየ ነበር። ይኸው እንዳልተለቀቁ ነው። በጣም ተቸግረና ያለነ ልጆች ወጠቁም ተተጠፋ። አስራት እስካሁን ባደረገው ማጣራት ስም ዝርዝራቸው በማህበራዊ ሚዲያ የሚዘዋወሩ 17ቱ የታገቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎች ውስጥ የ16ቱን ወላጆች አድራሻ ያገኘና ያነጋገረ ሲሆን ሁሉም ልጆቻቸው የደምቢ ዶሎ ዩኒቨርሲቲ ተማሪ መሆናቸውንና እስካሁንም ድረስ አንዳቸውንም ማግኘት ወይንም ማነጋገር አለመቻላቸውን ነው። ጠቅላይ ሚኒስትሩ በታገቱ ተማሪዎች ላይ በፓርላማ የሰጡት ማብራሪያ ከአንድ የሀገር መሪ የማይጠበቅ ነው ሲሉ የወልቂጤ ዩኒቨርሲቲ የቀድሞ የፖለቲካል ሳይንስ መምህር አቶ ደርብ ተፈራ ተናገሩ። በተለይ ተማሪዎቹ አማራ ሆነው ሳለ ማንነት የላቸውም ተማሪ ነው ማንነታቸው ብለው የሰጡት ምላሽ እጅግ በጣም ሁላችንን የሚያሳዘነ እና አንድን ሀገር ይመራሉ ከምንላቸው ጠቅላይ ሚኒስትር ማንጠብቀው መልስ ነው። ምክንያቱም ከዚህ ቀደም አሰቃቂ የሆነ ድርጊት ለብዙ ኢትዮጵያውያን ሕይወት ማለፍ ምክንያት የሆነ ድርጊት ተፈጽሞ የዛን ጊዜ በዘር ከፋፍለው የአስከሬን ማንነት ሲነግሩን የነበሩ ጠቅላይ ሚኒስትር ተመሳሳይ ወንበር ላይ ሆነው እንዲህ አይነት ምላሽ ይሰጡናል የሚል ኤክስፔክቴሽን አልነበረንም እና በምላሻቸው እጅግ በጣም አዝኛለሁ። ተማሪዎች በግልጽ የታገቱትም መስታወቂያቸው እየታየ አማራ በመሆናቸው በአማራነታቸው የታገቱት ጥቃቱም በአማራ ሕዝብ ላይ የተደረገ ጥቃት ሆኖ ሳለ እንዲህ አይነት መልስ ጠቅላይ ሚኒስትሩ አልጠብቅም ነበር። በአጭር ቃል ንቀት ነው ብዬ ነው የምመልሰው። የተደረገው ድርጊት ዘርን መሰረት ያደረገ ነው በማለት በአማራነታቸው ተማሪዎቹ እንደታገቱ ኢንዶርስ አደረገው። የሆነውም ነገር ይሄ ስለሆነ ድርጊቱን ማውገዝ ነበር የነበረባቸው።
በታገቱ ተማሪዎች ላይ በማህበራዊ ሚዲያ ጉዳዩን በንቃት እየመሩት ከሚገኙት ውስጥ የቀድሞው የወልቂጤ ዩኒቨርሲቲ የፖለቲካል ሳይንስ መምህር አቶ ደርብ ተፈራ አሁን በአውሮፓ ትምህርታቸውን እየተማሩ ይገኛሉ። አቶ ደርብ እንደሚሉት ጠቅላይ ሚኒስትር አብይ በፓርላማ ቀርበው የሰጡት ማብራሪያ ለአማራ ሕዝብ ያላቸውን ንቀትም ያሳዩበት ነው። አንድ መንግስት ልማትና ዲሞክራሲ ባያመጣ እንኳን ሳያቅማማ ሊሰራው የሚገባ የመጨረሻ ስራ የዜጎችን ደህንነት መጠበቅ ነው ያሉት አቶ ደርብ የኢትዮጵያ መንግስት አወዛጋቢ መግለጫ መስጠቱንና የታገቱ ተማሪዎችን ጉዳይ ችላ ማለቱን አቁሞ በተጨባጭ ተማሪዎች የት እንዳሉና በምን ሁኔታ ላይ እንደሚገኙ ሊያሳየን ይገባል ይላሉ። መንግስት የቻለውንና ማድረግ ያለበትን አማራጭ ተጠቅሞ የነዚህን ንጹሃን ህይወት መታደግ አለበት ብዬ ነው እኔ ማስበው። ይሄ መንግስት ኃላፊነት ነው። አገሪቱን እያስተዳደረ ያለው መንግስት ከሽፍታ እነዚህን ንጹሃን ተማሪዎች መታደግ ካልቻለ መንግስት አለ ብለን እኛም አናስብም እና ተማሪዎቻችንም ከነ ህይወታቸው በአስቸኳይ እንዲታደግልን ነው መንግስትን የምንጠይቀው። ዩኒቨርሲቲዎች ከችግር ምንጭነት ወጥተው ወደ ችግር ፈችነት ዋና ዓላማቸውም ሊመለሱ ይገባል ይላሉ አቶ ደርብ። መካነ አእምሮ ማለት ቦታ ነው። አእምሮ ማለት እውቀት እንደማለት ነው በግዕዝ። እና መካነ አእምሮ ወይንም ዩኒቨርሲቲ ማለት የእውቀት ቦታ ማለት ነው። ዩኒቨርሲቲዎች የተሻለ ማንነትን ማለት ተማሪዎች ዩኒቨርሲቲ ሳይገቡ በፊት ወይንም ቀለም ሳይነካቸው ከዛ በፊት የነበራቸውን ማንነት አሻሽሎ እና አሳድጎ ለማህበረሰቡ ፍትህ፣ ለማህበረሰቡ እድገት እንዲጠቅሙ አድርጎ የሚያወጣቸው ተቋም እንጂ ዘረኝነትን የሚማሩበት ህይወታቸውን የሚያጡበት ማዕከል አይደለም። እና ኢትዮጵያ ውስጥ እየሆነ ያለው የችግር መፍቻ ወይንም የችግር ማስወገጃ ተቋም የምንላቸው የቴክኖሎጂ ፈጠራዎችን ለማህበረሰቡ ያስተዋውቃሉ፣ የተሻለ እውቀት፣ የተሻለ አስተሳሰብ ያራምዳሉ፣ የሀገሪቱን ችግር ይፈታሉ የተባሉ ተቋማት የሀገሪቱ ችግር መፈልፈያ እንደሆኑ አንፈልግም። እንደዚህ ሆነው ስናያቸው በጣም እናዝናለን። አሁን እኛ እየተነጋገርን ባለንበት ሰዓት ቢያንስ አንድ ነባር ዩኒቨርሲቲ ማስተናገድ የሚችላቸው ተማሪዎች ከትምህርት ገበታ ውጭ ነው ያሉት። 35,000 እስከ 40,000 የሚደርሱ ተማሪዎች። ይሄ ማለት እንደ ሀገር ምን ማለት ነው ብለን ስንጠይቅ ሀገሪቱ መንግስት አልባ ናት ማለት ነው። እንግዲህ ዩኒቨርሲቲዎች የሀገሪቱን ችግር ይፈታሉ ብለን ካል የሀገሪቱ ችግር ደግሞ ከዩኒቨርሲቲዎች የሚመነጭ ከሆነ በእኛ ሀገር ነባራዊ ሁኔታ ይሄ የተሳሳተ መንገድ ላይ እንዳለን ነው የሚያመላክተው። መንግስትም ቆም ብሎ ኃላፊነቱና ተግባሩን እንዲያገናዝብ የሚያደርግ ችግር ነው እየገጠመን ያለው እና ተማሪ በማንነቱ ሲገደል፣ ሲታፈን፣ ሲታገት ይኸው በእኛ ዘመን አየን። ይሄ ደግሞ እጅግ በጣም ሁላችንንም ያሳዘነና ተስፋ ያስቆረጠ ጉዳይ ነው። መንግስት እልባት ሊሰጥ ይገባል እላለሁ። በደምቢዶሎ የታገቱ የአማራ ተማሪዎችን እገታ የሚያወግዝና ወንጀል ፈጻሚዎች ለፍርድ እንዲቀርቡ የሚጠይቅ ሰልፍ በሎስ አንጀለስ ከተማ ተካሄደ። የአማራ ማህበር በሎስ አንጀለስ ለአስራት በላከው ደብዳቤ እንደገለጸው ሰልፉ ጉዳዩ በሚመለከታቸው ተቋማት ፊት ለፊት የተካሄደ ሲሆን የካሊፎርኒያ የኮንግረስ አባል ካረንባስ ቢሮን በመወከል ሚስተር ዲለን አው የሰልፉ ተወካዮችን በጽህፈት ቤታቸው አነጋግረዋል። የሰልፉ አዘጋጆችም ለሚስተር ዲለን በአማራ ላይ እየተፈጸመ ያለውን በደልና የዘር ማጥፋት በተመለከተ ገለጻ አድርገውላቸዋል። የኮንግረስ አባል ካረንባስ ጉዳዩን እንዳወቁና በዋሽንግተን ከሚገኙ የኢትዮጵያ ዲፕሎማቶች ጋር መነጋገራቸውንም እንደገለጹላቸው በደብዳቤው ተገልጿል። በተመሳሳይ የታገቱ የአማራ የደምቢዶሎ የዩኒቨርሲቲ ተማሪዎችን በአስቸኳይ ሊለቀቁ ይገባል ሲሉ በእንግሊዝ የሚኖሩ ዜጎች በለንደን ከተማ ባካሄዱ ሰልፍ ጠይቀዋል። በሰልፉ የተማሪዎችን እገታ በጽኑ ያወገዙ ሲሆን ተማሪዎች እስኪለቀቁ ዝም አንልም ብለዋል። በሰልፉ ላይም ፍትህ ለአማራ ተማሪዎች የሚሉና መሰል ስርዓቱን የሚያወግዙ መፈክሮች ተንጸባርቀዋል። በአባይ ወንዝ ላይ የሚደረግ ማንኛውም ውይይት ወደ አፍሪካ ህጉር መመለስ አለበት፣ እንዲሁም ሁሉንም የተፋሰሱ ሀገራት ማካተት አለበት ሲሉ የታንዛኒያና የዩጋንዳ ዜጎች ተናገሩ። በግብፅ በተካሄደው የ2016 የመጀመሪያው የናይል ፌሎ ኮንፈረንስ ተሳታፊና
የ2016-2017 የናይል ፌሎው የነበረው ታንዛኒያዊ የአካባቢ ጥበቃ ባለሙያ ጀስቲን ሮበርት ለአስራት እንደተናገረው ውይይቱ ከአፍሪካ ውጭ መካሄዱ አሳዛኝ ነው። I really disappoint the fact that the discussion over the Nile River is being held outside the Africa and within just few of the members. ውይይቱ ከአፍሪካ ውጪ በጥቂት የተፋሰሱ ሀገራት ብቻ በመከናወኑ አዝኛለሁ። እና ምን የምመክረው ውይይቱ በአፍሪካ እንዲካሄድና ሁሉንም የተፋሰሱን ሀገራት እንዲያካትት ነው። አንዳንዶች ግብጽ በአባይ ወንዝ ላይ የበላይና ብቸኛ መሆኗን ልታሳይ ትችላለች ይላሉ። እና ለኔ ይህን ጉዳይ ከአፍሪካ ውጪ መወያየት ጥሩ ነው ብዬ አላስብም። It would have been a good idea if all the countries would have been called together and if they decided that we discuss this in Africa, let's do it. Or let's go to the US, let's go to the UK, but let's involve all these countries. So to me, I don't really think that this is a good idea and I can't predict the end, but the good end would have been if all the African, all the riparian countries would have been brought together and discussed this issue. በተመሳሳይ በዩጋንዳ የስታቲስቲክስ ቢሮ የጥናት ባለሙያና የናይል ፌሎው የነበረው ሐሚዱ ኢዝባሪም በአባይ ወንዝ ላይ የሚደረጉ ውይይት የሁሉንም ተጠቃሚነት ግምት ውስጥ ያስገባ ይሆን ዘንድ አስተያየቱን ይሰጣል። የአባይ ወንዝ ጉዳይ በጥንቃቄ ካልተያዘ የግጭት ምንጭ ሆኖ ለቀጠናው የማያባራ ቀውስ ሊያመጣ ይችላል ይላል ኢዝባሪያ። እነዚህ ሀገራት አንዱ ባንዱ ላይ ነጥብ ለማስቆጠር የሚደረግ ድርድር መሆንም የለበትም፣ ይልቁንም የመፍትሄ አምጪነት ላይ ትኩረት ተሰጥቶ ሊሰራ ይገባልም ሲል ይጠይቃል። The Nile water, a source of conflict, is not handled with care. And if other አባይ ወንዝ በጥንቃቄ ካልተያዘ የግጭት ምንጭ ሊሆን ይችላል። በጥንቃቄ ከተያዘ ደግሞ የእድገት ምንጭ ሊሆን ይችላል። ውይይቶቹ አንዱ ባንዱ ላይ ነጥብ ለማስቆጠር መሆን የለባቸው። በቅርቡ በመተከል ዞን ባሰቃቂ ሁኔታ የተገደሉ ቤተሰቦቻችንን አስከሬን አንስተን መቅበር አልቻለም ሲሉ የሟች ቤተሰቦች ለአስራት ተናገሩ። ስሜ ሙልጌታ ዳምጤ ይባላል። ወንድም ነኝ፣ የሟች ወንድም ነኝ። እና እኔ ያው እንደሰማሁት በቢሻንጉል ጉሙዝ ክልል በወንበራ ወረዳ ኳንግ ልጁ ስሙ ኳንግ ቀበሌ በሚባል ቦታ ነበረ በንግድ ስራ ተሰማርቶ የሚኖረው። እና ሰሞኑን ማንነታቸው ባልታወቀ የጉምዝ ተወላጆች ምንነታቸው ባልታወቀ መንግስትና ህግ በሌለበት ቦታ ያው ህይወቱ አልፎ እሱ ብቻ አይደለም እስከነ ባለቤቱ እስከነ ንብረቱ 9 ቤተሰቦች እንዳሉ 9 ሰዎች ከዛ አካባቢ ማለት ነው። አካባቢ በሙሉ ለቋል የት እንደደረሰ አይታወቅም፣ ግን እሱ ከነ ንብረቱ 9 ሰዎችን ጨምሮ ከአካባቢ ኗሪዎቹ ጋር በአቅሰቃቂ ሁኔታ እሳት ተለብልበው አጽማቸው በየጫካ ወድቆ ነው የተገኘ። እነሱም ደግሞ አጽማቸውን አንስተን እናምጣ የሚል ቤተሰብ ቢሄድ መከላከያም ሆነ እዚያ ያለ የመንግስት አካል የሆነ እዚሁ ነው መቀበር ያለባቸው አትወስዷቸውም ብሎ ምን እንደተደረጉ አይታወቅም። እና ወንድሞቻችን ጫካ በልቶብን የቀረ ትውልድ የምዕራብ ጎጃም ጎጁ ቆለላ አለማየሁ ዳምጤ ይባላለሁ። እኔ ብልሻንጉል ጉሙዝ እኔ የምኖር ነበር፣ ግን እኔ አጋጣሚ በስራ ወደዚህ ወጥቻለሁ። ምክንያቱም ስላልተመቸኝ ህግም ስለሌለ ወደዚህ ወጥቼ እኖራለሁ። አሁን እሱ እንውጣ ስለው አልወጣልኝም። ላመጣም እጄ አጋጣሚ በስራ ላይ በሸቀጥ ላይና በስራ ላይ ስለነበረ አልተመቻቸለትም አልወጣም። አብረው የሚበሉት የሚጠጡት እኔ እዚያ ቦታ ታንድ እዚያ ሁለት ጊዜ አውቃቸዋለሁ። አብረው የሚበሉት የሚጠጡት ተይዘውም አይቻቸዋለሁ። ይለቋቸው አይለቋቸው እንጃ እንጂ በእጁ እየበሉ እየጠጡ እያረዱ ከፍ ያለው ዳምጤ የኔ ትንሽ ወንድም ነው። ከፍ ያለው ዳምጤ ይባላል። ሚስቱ ሰው አረጋየለ ትባላለች። ከሱ የተለዩ 7 አሉ። ወርቀው ሬሳቸው ያልተነሳ ልናነሳ ብንድ ሰኞ ገብተን ወንበራ ወረዳ እስከ ሰኞ ቆይተን በሳምንቱ ምንም ነገር ሳናገኝ ከገንዘብ ቢያንስ በ450 ሺህ ብር የሚቆጠር ገንዘብ አለው አውቃለሁኝ። ቤንዚል 7 በርሚል ቤንዚል አለ፣ 52 ፍየል አለ። አንዳይ ሲዙ ሸቀጣ ሸቀጥ አውርዷል። በዚያ ላይ ጥሬ ብር 102000 ብር እየተዘረፈ የስ እንዴት ይታያል የሚለውን እንዴው በቃ እንዴው እውነታ ማራለ ወይ ነምል እንዴው እዚህ እውነታ ማራለ ወይ በቃ ሬሳ ወርቆ
አስከሬን ወርቆ እኛን ተመለሱ ጉምዝ ሊበተንብን ነው ስብሰባ ይዘናል ወንጌለኛ ልንዝ ነው ተመለሱ እየተባለ እኛ እየታፈን እንደገና በርንበት መኪና እየተሸፈን ወደ ወረደው እንመለሳለን እየተሸፈን ተመላልሰን በሳምንታችን ምንም መፍትሄ ሳናገኝ መጣን ስም የበለጣ ይልባላለው ከጎንጅ ቆለላ ወረዳ ነው የመጣሁት የተጎዱ ዘመዶቻችን ወንድሞቻችን ስላሉ ነው ይሄንን ሚዲያ ለመግለጽ ነው የመጣሁት የተጎዱ በቢሻንጉል ክልል ጉምዝ በወረዳ ወንበራ በሚባል ቀበሌ ነው የተጎዱ ወንድሞቻችን ከአንድ እስከ 8 የሚሆኑ አሪ ሬሳ ባይናችን ያያየ ማንሳት ራሱ አልቻልንም ማንሳት አልቻልንም ባይናችን ያያየን ማለት ነው እንዴዚህ ባይናችን ያያየን በስልካችን ሁሉ ቀጠና መተናዋል ግን አፈር ማልበስ ራሱ አልቻልንም ነበር ተደውሎልኝ ነው ያርኩኝ ሳምንት እስከ 8 ነው ቆየው ተደውሎልኝ ወንድሞቻችሁ እህቶቻችሁ ሞቱ ሲባል ሄርኩኝ ያው ተደውሎልኝ ነው ያርኩኝ ሬሳቸውን ያያየን ማምጣት ማልቻልንም አፈር ማልበስም አልቻልንም ተጎርተናን ወንድሞቻችን አማራ ካለ ብለን ነው አማራ ካለ ለአማራ የሚቆረቆር ህዝብ ካለ ብለን ነው ወደዚህ የመጣን ያው እኔ ከቦታው ላይ ነበርኩኝ ያው ልጆች 9 ልጆች ናቸው የተገደሉ ባሰቃቂ ሁኔታ እና በጣም በሚያሳዝን ሁኔታ ነው የተገደሉት የታረዱት ሴቶችን እንደውም ሴቶችን ከወንዶችን ቅድሚያ ገለው ሴቶችን ከደፈሩ በኋላ ነው የገደሉት በጣም በሚያሳዝን ባሰቃቂ ሁኔታ ማለት ያው ንብረታቸው ተዘርፏል የችግሩ መንስኤ የአካባቢው አስተዳደር ነው የሚሉት እነዚህ የተጎጂ ቤተሰቦች አማራሮች በአደባባይ እዚህ አንድም አማራ እንዳይኖር ማለታቸውን ተከትሎ ችግሩ የተፈጠረ ነው ይላሉ። ግጭቱ መንስኤ ወንበራ ወረዳ እንትኑ ነው የሚባለው አስተዳደሩ ስብሰባ ሰብስቦ እዚህ ቦታ ላይ አንድም አማራ እንዳይኖር ጨፍጭፋቸው ግደሏቸው ብሎ በጭብጨባ ነው የተሰብስቦ የበተናቸው። የሚያሳዝነው እኔ በጣም የሚገርመኝ አማራ በቃ የአማራ ልጆች ሞት በቃ እንደ ባህል ተቆጠረ። ይሄን ያለ አማራ ሞተ፣ ይሄን ያለ አማራ ተገደለ ዝም ነው የሚባለው። መንግስት ቢኖር ኑሮ ሰዎች እንዲህ በግፍ አይገደሉም ነበር የሚሉት እነዚህ የሟች ቤተሰቦች ያ ብቻ ሳይሆን አስከሬን አታነሱም አትቀብሩም መባሉ አሳፋሪም አሳዛኝም ነው ይላሉ። የቤተሰቦቻቸውን አስከሬን እንዲሰጣቸው በክብር እንዲቀብሩም ይጠይቃሉ። እንዲያውም መንግስትስ አለ ወይ? አረ እንዲያውም መንግስትስ የለም። ምክንያቱም ልናነሳብነት የመንግስት አካል ናቸው የተባሉት መከላከያ ፌደራል ናቸው ስናያቸው ልብሱን ለብሰዋል፣ ግን ሬሳ አላስነሱንም። እኛ አቤት የምንለው መንግስት ስላጣን ነው። ወደ አገራቸው መጥተው ወደ ቤተሰብ መጥተው አጽማቸው መንግስት አስነስቶ ለቀብር እንዲበቁልን አፈር እንድናለብሳቸው ባይናችን አጽማቸውን እንድናይ ነው የምለው። መንግስት የለም። መንግስት ቢኖርማ የወደቀ ሬሳ ያነሳ ነበር። ምን መንግስት አለ? መንግስት ቢኖር የወደቀ ሬሳ ባይኑ ያያል ያነሳም አልቻለም። እኔ መንግስት አለ ለማለት በጣም መንግስት የለም ያሳፈራል። መንግስት በጣም ያሳፈራል። እነዚህ የታገቱ ተማሪዎችን ከገታ እንዲለቀቁ በተጠራው ሰልፍ ላይ ድንገት የተገኙት የሟች ቤተሰቦች በርካታ ዜጎች በዘግናኝ ሁኔታ መገደላቸውንም አብራርተዋል። በወቅቱ 21 ሰዎች መገደላቸውን አስራት መዘገቡ ይታወሳል። አስራት በጉዳዩ ዙሪያ የአካባቢውን አመራሮች ለማነጋገር ሙከራ ያደረገ ሲሆን የነሱን አስተያየት እጃችን እንደገባ የምናቀርበውን ከወዲሁ ለመግለጽ እንወዳለን። ተመልካቾቻችን ከአስራት ዋሽንግተን ዲሲ ሲተላለፉላችሁ የነበሩ ዜናዎች እስካሁን ነበሩ። ከዜናዎቹ ጋር አብራራቸው ቆየሁት አያሌው ነበርኩኝ። ሰላም ሁኑ።